እና የፌዴራል ባለስልጣናት ጋር በጋራ መመረቃቸው ይታወሳል። ፎገራ ወረዳ ውሃ የሚተኛበት በመሆኑ ከዓመታት በፊት ለልማት ባለመዋሉ አርሶ አደሩ በገቢ ደረጃ ዝቅተኛ እንዲሆን አድርጎት ነበር። የሩዝ ሰብል ወደ ሀገራችን ከገባ ጀምሮ አካባቢውን ወደ እርሻ በማስገባት የምግብ ዋስትናችንን በመቻል ኑሯችንን እንድናሻሽል አድርጎናል ሲሉ የወረዳው አርሶ አደሮች አስተያየታቸውን ሰጥተዋል። ህይወታችን እኛ ከምግብ ዋስትና አልፎ እንደፈለግነ በጫማ ከመሄድ የተለያየ ዘመናዊ በየቤታችን የሶራል ተጠቃሚ በቃ የሬዲዮ ተጠቃሚ ብዙ ነገሮችን ለጎናችን አልጋ ሁሉ በመስራት በኩል ሁሉ አይደለም የምግብ ዋስትናችን አልፈን እሱን ሁሉ እየቀየረንን ያለ ልጆቻችን በማስተማር በኩል ሁሉ በጣም የተሻለ በቃ ልጆቻችን ዘና ብለው ነው የሚማሩ። አባቶቻችን በቃ በስቀኝ ኑሮ ነው የሚኖሩ። ሩዝ ከመጣ ወዲህ ፎገራ እስካሁን ሩዝ ባይኖር ኑሮ የያዘችውን ይችን የምታዋትን ቅርጽ ማለት ነው አታገኝም ነበር። በወለጋ በጅማ የተሰደደ እኮ ብዙ አርሶ አደር ነበር፣ በሻጋ አካባቢ የነበረ እኛ ህፃን እያለን ለምረኞች ትንሾች ሁነን እያለን ትምህርት ቤት እያለን ማለት ነው። ይሄ የምታውተኝ ይሁን ሁሉ አበባ መስሎ ማለት ነው። የአዲስ አበባን ከተማ የመሰለ ፎገራ በባህር ዛፍ ተሸፍኖ ነው በሩዝ ነው። የፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል በአካባቢያችን መቋቋሙ ከዚህ ቀደም የነበሩብንን ጥራት ያላቸው የሩዝ ዝርያዎችን በማቅረብ የተሻለ ምርት እንድናገኝ ያግዘናል ብለዋል። ምርምር ማዕከሉ እዚህ ማዕከል ላይ መሰራቱ እኛ በጣም ትልቅ ጥቅም ይሰጣል ብለን እናስባለን። ለምን የተለያዩ የዝርያ አይነቶችን ያወጣል። እዚህ ደግሞ የተሻለ ከሻገ የተሻለ ዝርያ ምናልባት ገና ያወጣል ብለን እንጠብቃለን። ከሱ እሱን ካወጣ አርሶ አደሩ ተጠቃሚ ይሆናል። ወደፊት ደግሞ የበለጠ አሁን በዚህ አመት ሻጋና ዋንዛየን 2010 ላይ ለእኛ ለ2011 የምርት ዘመን ለቆ ይህን ስላሳየን ለቀጣይ አመትም ደግሞ የበለጠ ሩዝ ተመራምሮ ያቀርብልና የሚል እሴት አለን። በኢትዮጵያ ብቸኛው የሆነው ይህ የሩዝ ምርምር ማዕከል የተቋቋመው የአካባቢውን አርሶ አደር በቴክኖሎጂ በመደገፍ በሩዝ ምርት ውጤታማ እንዲሆን በማሰብ ነው ሲሉ የማዕከሉ ዋና ዳይሬክተር ወይዘሮ ሸዋይ አበራ ገልጸዋል። ምርምር ማዕከሉ ወደዚህ አካባቢ ሲቋቋም ይህ አካባቢ ለሩዝ ምቹ የሆነ ስነ ምህዳር ስለነበረው ነው። ይህንን በዚህ ስነ ምህዳር ውስጥ የሚመረተውን የሩዝ በቴክኖሎጂ መደገፍ፣ በክህሎትም ስልጠና በመስጠት ክህሎታቸው እንዲዳብር ለማድረግ ታልሞ የታቀደ የተቋቋመ ማዕከል ነው። የፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ሀገራዊ የሩዝ ምርምርን ከማስተባበር ባለፈ በክልላችን ያለውን የሩዝ ምርት ጥራት ችግር ለመቅረፍ የሚኖረው አስተዋጽኦ ከፍተኛ መሆኑን የአማራ ክልል ርዕሰ መስተዳደር የተከበሩ አቶ ገዱ አንዳርጋቸው ገልጸዋል። የፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል ሀገራዊ የሩዝ ምርምርን ከማስተባበር በተጓዳኝ በክልላችን ብሎም በሀገራችን በሩዝ ምርታማነት ጥራት እንዲሁም አመራረት ላይ የሚታዩትን ችግሮች ለመፍታት የሚያስችል የምርምር ውጤቶችን በማፍለቅ አርሶ አደሩን የቴክኖሎጂ ተጠቃሚ ለማድረግ ታስቦ የተሰራ ማዕከል ነው። የክልላችን መንግስትና በፎገራ አካባቢ የሚገኙ አርሶ አደሮች የምርምር ማዕከሉ መከፈት ሊኖረው የሚችለውን ሀገራዊና ክልላዊ ጠቀሜታ ከግምት ውስጥ በማስገባት ለማዕከሉ ግንባታና ለምርምር የሚያገለግለውን መሬት እንዲሰጥ ተደርጓል። በአሁኑ ወቅት በሀገራችን 53 ሺህ ሄክታር መሬት ለሩዝ ምርት በመዋል ላይ ሲሆን 75 በመቶ የሚሆነውን የሚሸፍነው የአማራ ክልል መሆኑን መረጃዎች ያመለክታሉ።